እሺ፣ ዮሐንስ ወርቅ እባላለሁ። የደንበጫ ከተማ አስተዳደር የስፖርት ክለብ ዋና አሰልጣኝ። እሺ፣ በአማራ ሊግ የእግር ኳስ ሻምፒዮና ተሳታፊ ለመሆን ከፍተኛ ዝግጅት እያደረግን ነው። በ2010 ዓመተ ምህረት በተካሄደው የመላው የአማራ ክልል ሻምፒዮና ላይ ቻግኒ ላይ ከ1-4 በመውጣት ጥሩ ውጤት በማምጣት ወደ ውድድሩ ሻምፒዮና መግባት ችለናል። በውድድሩ ላይ በአምና ላይ ባየናቸው ክፍተቶችና ጠንካራ ጎናችን በመለየት በ2011 ዓመተ ምህረት በአማራ ሊጉ ጠንካራ ሆኖ ተሳታፊ ሆኖ ለመቅረብ ዝግጅት እያደረግን እንገኛለን። በተለይ ሳይኮሎጂካሊ፣ በታክቲኩ፣ በቴክኒኩ እንዲሁም በፊዚካሊ ልጆችን ጠንካራ አድርገን ለመቅረብ ከመስከረም ጀምሮ ልጆችን መልምነን ኮንዲሽን በማስገባት እንቅስቃሴ ጀምረናል። አንድ ሁለት ወር አልፎናል ማለት ነው። ስለዚህ በዘንድሮ ዓመት ላይ ጠንካራ ተፈካካሪ ለሆኖ ለመቅረብ ዝግጅታችን ጨርሰናል ማለት ነው። ኦኬ፣ በስብስብ ደረጃ 25 ተጫዋቾችን አካተን ትሬኒንግ እየሰራን የምንገኘው። ከ25 ተጫዋቾች መካከል 3ቱ በረኛ ናቸው፣ 8ቱ ተከላካይ፣ 8 አማካኝና 6 አጥቂዎችን ይዘን እንቅስቃሴ እየሰራን እንገኛለን ማለት ነው። ይህንን ስናደርግ እንግዲህ በአካባቢያችን ከደንበጫም ሆነ ከደንበጫ ውጭ በአካባቢያችን የሚገኙ ልጆችን ጠንካራ ወይም ፊዚካ ኃይላቸውንም በአጠቃላይ በኳስ ክህሎታቸው የተሻሉ የምንላቸው ልጆችን መርጠን ትሬኒንግ እያደረግን እንገኛለን። በተለይ ከሁሉም ከአካል ብቃቱም ከቴክኒኩም በበለጠ በተለየ መንገድ የስፖርታዊ ጨዋነት ላይ ልጆችን አሳምነን እየሰራ እንገኛለን ማለት ነው። እኛ የደንበጫ ምንም ለአማራ ሊግ የመጀመሪያ ቢሆንም ጠንካራ ተፈካካሪ እንሆናለን። ውጤት ማምጣት የሚችል ስኳድ አለ፣ ሙሉ ስኳድ አለ። በዚህ ጉዳይ በኋላ የምናየው ይሆናል። ሙሉ ዝግጅት አድርገናል። ዝግጁን ውድድሩ እስከሚጀምር ብቻ እኛ እየጠበቅን ያለ ሙሉ ዝግጅት አድርገናል። ውድድሩን እስከሚጀምር ብቻ እየጠበቅን የምንገኘው። በአቋም መለኪያ ደረጃ ብሔራዊ ሊግ ከሚሳተፉ ዳሞት ከነማ ጋር የአቋም መለኪያ ጨዋታ አድርገናል። ሁለት እኩል ተለያይተናል። ጠንካራ ድክመታችንና ጥንካሬያችን ያየንበት ጨዋታ ነው። ከዛ መልስ ከአቋም መለኪያችን መልስ ግን በጨዋታው ላይ ያየነውን ክፍተትና ጠንካራ ጎን በትሬኒንግ ላይ ለመስራት ሞክረናል። ልጆችን እንዳያቸው እንቅስቃሴ መስራት ፍላጎታቸው በጣም ከፍተኛ ነው። ተነሳሽነታቸው በጣም ከፍተኛ ነው። ይህን ተነሳሽነት ደግሞ በውጤት እንደሚያጅቡት እርግጠኛ ነን። በከተማ አስተዳደሩ በኩል ከፍተኛ የሆነ ድጋፍ እያገኘን ነው። በተለይ አምና 02 ቀበሌ ክለቡን አማራ ሊግ ካስገባ በኋላ በእለቱ ቀን አቀባበል ለማድረግ ሙሉውን ክለብ መረከብ ይችላል። አሰልጣኝንም ቡድኑንም ተረክቦ በበላይነት እያስተዳደረ ይገኛል። በውስጡ ብዙ በጀትም መድቦ የተለያዩ ቁሳቁሶችንም በበጀት እየደገፈን ከፍተኛውን ጥረት እያደረገ ይገኛል። ድጋፉን እያሳየ ይገኛል እና በከተማ አስተዳደሩ በኩል ምስጋና ልናቀርብ እፈልጋለሁ። መደገፍ አለበት ብዬ ማስብ አሁን ችግር እየፈጠረብን ያለ የሜዳ ዝግጅት ብቻ ነው። ሜዳችን እንደምታየው አባጣ ጎርባጣ ነው። ሳሮቹ በደንብ አልታጨዱም እንጂ ከዛ ውጭ ያለው ላይ ግን በጣም በጥንካሬ የሚነሱ ነገር ናቸው። ሁሉ ነገርም የምንፈልገውን የተረከበን ክለብ በበላይነት እያስተዳደር የሚገኘው የደንበጫ ከተማ አስተዳደር ክለብ ሙሉ ዝግጅቱ ከማንም ክለብ አማራ ሊግ ከሚሳተፉ ክለቦች በበለጠ መንገድ ትርት እያደረገን ይገኛል። በሁሉ ነገር እየደገፈን ይገኛል። ምስጋናዬንም ማቅረብ ፈልጋለሁ። የራሱን የቻለው ከተማ አስተዳደሩ ከፈረንጆች ማሊያ ቀጥታ ኮፒ እንዳይሆን ተፈልጎ የራሱን የቻለ የደንበጫ ማንነት ሊያንጸባርቅ የሚችል ማሊያ ነው የተፈለገ ና ማሊያዎቹን ደግሞ የደጋፊዎች ማህበር በበላይነት ቦርዱ እያንቀሳቀሰ ይገኛል። ስሜ በልሲ መኮንን ይባላል። የደንበጫ ከነማ እግር ኳስ ተጫዋች ነኝ። ካየናቸው የመጀመሪያ የመክፈቻ ጨዋታ አድርገናል። የተሻሉ ነገሮችን ልምድም ቀስመን የመጣንበት ነገር አለ። ከዚህ በተጨማሪ ያው ውድድር ከሰራን ኦልሞስት ወደ 3 ወር አካባቢ ወደ 4 ወር እየተጠጋን ነው። ጥሩ የሆነ ልምምድ አሰልጣኞቻችን ጥሩ የሆነ ነገር እየሰጡ ነው። ጎን ለጎንም በዛ አጋጣሚ ያው የከተማ አስተዳደሩም ጥሩ ድጋፍ እያደረገልን ይገኛል። ነገር ግን ያው ትንሽ እንደ ድክመት ብዬ የማያቸው ነገር ዙሪያ ወረዳ ላይ ስፖርት ጽሕፈት ቤት ላይ ሜዳው ላይ እስካሁን ቢያንስ የውስጥ ውድድር መካሄድ ነበረበት። ያው የነሱ ትንሽ ነገር አለ፣ ይህን የሚቀርፉበት መንገድ ቢፈጠር። ስለዚህ እንዳጠቃላይ በቃ የምታወት ትሬኒንጉም ጠንከር ያለ ነው። በጣም ጠንካራ ትሬኒንጎችን ያሳልፍ ጥሩ የሆኑ አሰልጣኞች በወጣት አሰልጣኞች ያሉን እንደምናየው የደንበጫ ህዝብ ለእግር ኳሱ ሰፊ ግምት ነው ያለው። ስለዚህ ቢያንስ ለደጋፊዎቻችን ለህዝቡም በርካታ የሆኑ ነገሮችን ምላሽ የምንሰጥበት መንገድ ነው ብዬ ነው ይህን የምናገረው። ስሜ ያው ሰውነት ጥላውን እባላለሁኝ። የደንበጫ ከነማ እግር ኳስ ክለብ ቡድን መሪ ነኝ። አሁን ያለበት እንቅስቃሴ እንግዲህ በጣም እንደምታዩት ስብስቡ ምርጥ ነው፣ ግንኙነታቸው ምርጥ ነው። ኳስ ሜዳም ተሜዳ ውጭም ያለውን እኛ እየተከታተልን
ግንኙነታቸውን ፍቅር እንዲኖራቸው አንድነት እንዲኖራቸው እየተከታተልን ያለ ደንቡ ከባድ ነው። የአማራ ሊግ ደንብ ማለት ነው። እሱን የሆነ ኦሪንቴሽን ወስደን እንትኑን አመጣናል። ደንቡን ታመጣን በኋላ ምን ምን አይነት ቅጣት ሊያስቀጣ እንደሚችል እኛም አይተናል፣ ለተጫዋቾችም እያስረዳናቸው ነው። በቀጣይ ደግሞ በትምህርት ቤቶች ለማህበረሰቡ ለተማሪዎች መድረክ ፈጥረን በአዳራሽ ላይ ለማህበረሰቡ ምሳሌ አንድ ደጋፊ ጎል ሲገባ ሜዳ ውስጥ ዘሎ ቢገባ የሚቀነስ ነጥብ አለ ተቡድኑ ላይ። ይሄ ቡድኑ እንዳይጎዳ ለማህበረሰቡ ስልጠና እንዲሰጥልን በዚያ በማኑዋሉ ላይ ከተማ አስተዳደሩን ጥያቄ አቅርበናል። ማኑዋሉን አሳይተናል። ከተማ አስተዳደሩ ደግሞ በቅርብ ቀን ለማህበረሰቡ ስልጠና ይሰጥልናል ብለን እናስባለን። ክለቡ ያለበት ቁመና እንደ ግል ሳስበው አሁን ያለው ቁመና ጥሩ ውጤት ደረጃ ላይ ያስገኝ የሚችል በማሸነፍ ላይ የተመሰረተ ስነ ልቦና ተሰናጥፎ አሁን ያለበት መልካም አቋም ላይ ነው ያለው። ተስፋ አለው ለደንበጫ ዘንድሮ አማራ ሊግ ላይ ተሳትፎ ከርሞ ብሔራዊ ሊግ እንደምንገባ የሚያመላክት ነገር አለ። ይሄን ስፖርታዊ ጨዋነትን አስመልክቶ ከከተማው ማህበረሰብ በፊት የጀመርነው ተጫዋቹ ላይ ነው። ተጫዋቹ ሜዳ ውስጥ ምንም ይሁን ምን ቀይም እንኳ ባይ ለሚሰጣው ማናቸውም እንትን ተመልካችን ደጋፊን ሊያነሳሳ የሚል ተግባር እንዳያሳይ፣ ያን የሚያሳይ ከሆነ ያለምንም ማስጠንቀቂያ ተጫዋች ይባረራል። እሱን ሳይቀር ሰርተናል። ደጋፊ ጋር የተሰራው ስራ ምንድን ነው? አሁን ለመስራት የታሰበው ስራ ተከታታይ ውይይቶች፣ የፓናል ውይይቶች ይኖራሉ። ይህን የሚመለከት የስነ ምግባር ኮሚቴ በስራችን አቋቁመናል። በመንግስት ሰራተኞች፣ በሃይማኖት አባቶች፣ ከወጣቶችና ከሀገር ሽማግሌዎች የተቀናጀ እነሱን ሰብሳቢ ጸሐፊ ምን አዋቅረናቸዋል። ይህን ስራ ይሰራሉ። ጨዋታው በሚካሄድበት ሰዓትን ደግሞ ወጣቶች ወጣቱን ሊያስተባብሩ የሚችሉ ወጣቶች ይኖራሉ። እዚህ ሜዳ ውስጥ ላይ የእንተዋወቅ ፕሮግራም ይዘጋጃል። አሁን በእንተዋወቅ ፕሮግራምና በማሊያ ማስተዋወቅ ፕሮግራም ላይ ሰፊ ሰዓት ተሰርቶ የሚሰራው የስነ ምግባር ጋር ተያይዞ ነው። እሱ ከሌለ ስፖርቱ አስፈላጊ አይደለም። ስፖርት የፍቅር መገለጫ እንጂ የጠብ መገለጫ መሆን የለበትም። ስለዚህ እኛ እዚህ ጋር አሁን የምናሳየው ስነ ምግባር ተጫዋቾቻችን ሌላ ቦታ ሲሄዱ የሚገጥማቸው ነው። እኛ እዚህ ጋር መልካም ከሆን ተጫዋቾቻችን ሌላ ቦታ ሲሄዱ ቢያጠፉ እንኳ በመልካም ሁኔታ ይመለሳሉ። እሱን ነው ማስረጽ የተፈለገው። ሲጀመር ስፖርት አሁን እየተንቀሳቀሰ ያለው በመንግስት ነው። መንግስት ግን ብቻውን መያዝ አይችልም። ቴንኪዩ እንላለን መንግስት እስካሁን ላደረጉት። ከዚህ በኋላ ህብረቱ ስፖርቱ ከመንግስት ወጥቶ ወደ ህዝብ በደጋፊ ማህበረሰብ ነው ወደ ህዝብ እንዲሆን ነው። ስለዚህ ሊሰራ የታሰበው የመጀመሪያው እዚሁ ከተማ ላይ የገቢ ማሰባሰቢያ ፕሮግራም አዳራሽ ላይ ዝግጅት ተደርጎ መፍጠር ነው። ሁለተኛው ቋሚ አባል፣ ደጋፊ አባልና ተባባሪ አባል የሚባሉ ሶስት መታወቂያዎች አሉ። እነሱን ከመታወቂያ ሽያጭ እሱን ማግኘት ነው።